መንፈሳዊነትና ገንዘብ። ሐዋርያው ጳውሎስ በዚህ በፊልጵስዩስ መጽሐፍ ከመስጠት ጋር የተያዘ መጽሐፍ ስለሆነ በዚህ መጽሐፍ መጨረሻ ላይ አንድ አማኝ ወይም ደግሞ እኛ እንደ ቤተ ክርስቲያን ወይም እኛ ደግሞ እንደ ፓስተሮች ከገንዘብ ጋር ያለውን ግንኙነት በሶስት ሐሳብ ጠቅልለን እንመለከታለን። ጳውሎስ ይህንን መልእክት ጻፈው የፊልጵስዩስ ቤተ ክርስቲያን ወይም የመቄዶንያ ቤተ ክርስቲያን ገንዘብ ከደረሰው በኋላ ነው። ስጦታ ከተቀበለ በኋላ ስለ መንፈሳዊ ነገር፣ ስለ ገንዘብ፣ ስለ እርካታ የተናገራቸውን ሐሳብ እንመለከታለን። እንዳልኳችሁ ሶስት ነጥቦች እናያለን። የመጀመሪያው አንደኛ ገንዘቡን ከተቀበለ በኋላ አንደኛው ቁጥር እኔና እናንተን የምመክረን ስለ ጉድለት አትስጡ ነው የምለን። ስለ ጉድለት ብለ አንስጥ ምን ማለት ነው? ስለ ጉድለት ብለን አንስጥ። ወደዚህ ሐሳብ ከመምጣት በፊት ሐሳቡን ላንብበው። ምዕራፍ 4 ቁጥር 10 እስከ 13 ላይ ገንዘቡን ተቀብሏል። አሁን ገንዘቡን ከተቀበለ በኋላ ኦኬ፣ ገንዘብን ለእግዚአብሔር ሆነ ወይም ለቤተ ክርስቲያን ስትሰጡ ጎደለ ብላችሁ አትስጡ ነው የምለን ያለው። ነገር ግን ቁጥር 10 ላይ ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብን ታስቡ ነበረ፣ ስለ ጉድለት ግን አልልም ይላል። ዋናው ሐሳብ ይሄ ነው። ስለ ጉድለት ግን አልልም፣ የምኖርበት ኑሮ ይበቃኛል። ማለትም ተምሬያለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ይህን ሐሳብ ለመረዳት አውዱ በጣም አስፈላጊ ነው። ከአስር ዓመት በፊት የእግዚአብሔር መንፈስ ሐዋርያ ሥራ ምዕራፍ 10 ላይ ጳውሎስን ወደ መቄዶንያ ይልከዋል። በአንድ ባየው ራእይ አማካኝነት ወደ መቄዶንያ ይልካል እና ወደ መቄዶንያ ሲሄድ የመቄዶንያ ሰዎች በፍጹም አልጠበቁም። በአጋንንት የታሰረ ኮሚኒቲ፣ በብዙ ችግር ውስጥ አሉ፣ በጨለማ ውስጥ አሉ፣ ለጠላት የተገዙ ህብረተሰብ ነበሩ። ጳውሎስ እዛ ሄዶ ወንጌልን ሰበከ፣ ብዙዎች ዳኑ፣ ከአጋንንት ስርዓት ተፈቱ፣ ወንጌል ወደ ሮማውያን ገባ። ብዙ ነገር እግዚአብሔር አደረገ። እግዚአብሔር ያደረገላቸውን ነገር አዩና ከጳውሎስ ጋር በአባትና በልጅነት መንፈስ ተሳሰሩ። ጳውሎስን ወደዱት፣ የእግዚአብሔር ሐዋርያ ነው፣ በጣም ወደዱት። ሌላም የምናደርገው ነገር የለም፣ እንጸልልሃለን፣ በተረፈ ደግሞ እንረዳሃለን አሉት። እንረዳሃለን። በጣም ረዱት በገንዘብ። ወደ ፊልጵስዩስ ሲሄድ እያለ ረድተውታል። ፊልጵስዩስ ውስጥ ወደ አካያ የሚባል ሀገር ሲሄድ ረድተውታል። ወደ ተሰሎንቄ ሲሄድ ረድተውታል። ወደ ቆሮንቶስ ሲሄድ ረድተውታል። የሚገርማችሁ ጳውሎስ ወደ ቆሮንቶስ ሄደው እንዲሰጡ እንከረጅ ሲያደርጋቸው ምሳሌ አድርጎ የተጠቀመው የመቄዶንያን ቤተ ክርስቲያን ነው። እዩ፣ እነሱ የድህነታቸው ጥልቀት፣ የልግስናቸው ባለጠግነት እንደ አቅማቸው ሳይሆን ከአቅማቸው በላይ ለመስጠት ፈቃደኛ ሆኑ ብሎ ይመካባቸዋል። ግን አንድ ነገር ተፈጠረ። ወደ ሮም ሄዶ ከታሰረ በኋላ መስጠት አቆሙ። ለምን ይሆን? እና ጳውሎስ እንደዚህ ነው የሚላቸው፣ መስጠት አቆሙ። ለረጅም ጊዜ አልሰጡም። ከሁለት ከሶስት ዓመታት በላይ በታሰረበት ጊዜ ገንዘብ አላኩለትም። ያስባል። ግን ገንዘባቸውን ፈልጎ እንዳይደለ ደግሞ እንመለከታለን። እና ምን ይላቸዋል? እንደገና ከብዙ ጊዜ በኋላ በፊት ታደርጉ ነበር፣ ከብዙ ጊዜ በኋላ ስለ እኔ ማሰብ ስለጀመራችሁ ደስ ብሎኛል አለ። እንደገና ካቆማችሁበት ስለጀመራችሁ ደስ ይለኛል። ግን አንድ ነገር እነግራችኋለሁ፣ ስለ ጉድለት አይደለም። ስለ ጉድለት እንደው ጳውሎስ ገንዘብ ተቸግሮ፣ ጳውሎስ ገንዘብ ፈልጎ፣ አሁን ደግሞ ጳውሎስ ገንዘብ ሲያገኝ ደስ ያለው እንዳይመስላችሁ። ስለ ጎደለኝ አይደለም ደስ ያለኝ እላችኋለሁ። ስጦታችሁ እኔን ሙሉ አላደረገም። ቀድሞ ምን ሙሉ ነበርኩኝ። ስጦታችሁ የጎደለውን አልሞላም። እኔ ቀድሞ ሁሉ አለኝ ይበዛልኛል ይላል። እግዚአብሔር የተባረከ ይሁን። ዋው! እግዚአብሔር ይመስገን። ምን ይላል? ቁጥር 11 ላይ ይህንን ስለ ጉድለት አልልም፣ የምኖርበት ኑሮዬ ይበቃኛል ይላል። ይሄ አንድ ነጥብ ነው። እንዴት ነው ያልጎደለ? እስረኛ ነህ። ሁለት ዓመት በሙሉ በማታውቀው አገር ሩቅ ቦታ ሮም ታስሬ ነው ያለው። ለምንድን ነው ያልጎደለ ስሉት፣ የመጀመሪያ እሱ የምለው ለጉድለት ብዬ አይደለም ያለው። አንደኛ እኔ ኑሮዬ ይበቃኛል ማለትን ተምሬያለሁ። ክብር ለኢየሱስ ይሁን። ኑሮዬ ይበቃኛል። ዛሬ በእውነት እንደዚህ ብለን ከወጣን ስብከት ሰምተናል። ኑሮዬ ይበቃኛል።
ብዙ አሁን ያረካ ነው አንዳንድ ችግር ውስጥ የገባ ነው በአንዳንድ ምክንያት ተስፋ የቆረጥ ነው ኑሯችን ስለማይበቃን አይደለም ወገኖች ኑሮዬ ይበቃኛል የምለው ደግሞ የአንድ ቀን ትምርትም አይደለም ሐዋርያው ጳውሎስ ኑሮዬ ይበቃኛል ያላለበት ጊዜያቶችም ያለ ይመስለኛል ምክንያቱም አሁን ተምር ያለው ነው የሚለው እንደ ድሮ አይደለም አሁን ተምር ያለው ኑሮዬ ይበቃኛል ማለትን ተምር ያለው እነና እናንተ ከምን አይነት ህብረተሰብ ውስጥ ነው የመጣ ነው ብለየ ራስን ሳስብ ወይም ሁላችንም እንደምናውቀው ህዝባችን ከመቶ ሚሊዮን ህዝብ በላይ ነው እና ከዛ መሐከል እግዚአብሔር ከመንገድ አድርጎ አሜሪካ መንግስተ ሰማይ አይደለም ቢሆንም ደግሞ ሰው ሁሉ ቢኖርበት ደስ የሚለው የተሻለ ቦታ ነው ዛሬ በሀገራችን በኢትዮጵያ ምናልባት ከዓለም ሁሉ ዙሪያ ካለው በላይ ተፈናቃይ ያገር ውስጥ ተፈናቃይ የት ነው ብዙ ያለው ቢባል ሀገር ቤት ነው ይሄ የተዘገበ እውነት ነው ከዛ ውስጥ እግዚአብሔር እነና እናንተን እዚህ ቦታ መተን እንድንኖር አደረገን ይሄንን የምፈልጉ ብዙ ሰዎች አሉ ሰርተን እንድንወጣ እንድንገባ እንድንማር ቤት እንድንገዛ እንድናገባ ልጅ እንድንወልድ ዘና ብለን በአንዳንድ ችግር ምክንያት ማለት ነው ግን አሁን እኛ ረክተናል ወይ ሐዋርያ ጳውሎስ የምለው ኑሮዬ ይበቃኛል ከየተመጣው ተምር ያለው ነው ያለው አያችሁ አንድ ጊዜ ደቀ መዛሙርቶቹ እንደዚህ አሉ እባክን መጸለይን አስተምረን አሉት ጌታ አይ ጸሎትማ ትምርት አያስፈልገውም ዝም ብሎ ከላይ ይፈሳል አላለም ኦ መማር ፈለጋችሁ አው እንድትጸልዩ እንግዳውስ ላስተምራችሁ አለና አባታችን ሆይ የምለውን አስተማራቸው ከዛ በኋላ ከተማሩ በኋላ ግን በጸሎት ህይወታቸው እያደጉ የጸሎት ሰዎች ሆኑ እርካታ የሚባለውንም ነገር ጳውሎስ ነው ተምሬያለሁ ነው የሚለው እኛንም እግዚአብሔር ያስተምረን ከተማርን በቃ ከጌታ ከማን ነው ከጌታ ከተማርን ሐዋርያው ጳውሎስ ሁለት አመት በግራና በቀኝ በሰንሰለት ከሮም ወታደሮች ጋር ታስሮ ወደምፈልግበት ቦታ መሄድ በማይችልበት ሁኔታ እኔ ኑሮዬ ይበቃኛል አለ እኔ ኑሮዬ ይበቃኛል ማለትን ተምር ያለው ቁጥር 18 ላይ ሁሉ አለኝ ይበዛልኝም ማለት ክብር ለጌታ ይሁን እስቲ ይሄንን አንድ ላይ እንበለው ሁሉ አለኝ ይበዛልኝም ማለት እንበል እስቲ ሁሉ አለኝ ይበዛልኝም ማለት እግዚአብሔር የተባረከ ይሁን ይሄ አጋንንትን ከቤታችን ያጠፋል ይሄ ጎደለ ያ ጎደለ ምናምን በምንልበት ጊዜ እውነቴን ነው የምላችሁ ይሄ መጥፎ መንፈስ የሚስብ ነገር ነው እናንተ ደግሞ በምድረ በዳ እንዳጉረመረሙ በእባብም ደግሞ እንደጠፉ እንዳታጉረመርሙ ይላል እግዚአብሔር ቃል ነገር ግን እግዚአብሔር ቸርነትን አርጎልናል ህይወትን ሰጥቶናል ሃሌሉያ ብዙ መልካም ነገር ስላደረገልን እንደዚህ ለእግዚአብሔር ሰው ኑሮዬ ይበቃኛል የሆነ ተጨማሪ ነገር አይደለም የሚያረካን ኦልሬዲ ረክተናል በጌታ ክብር ሁሉ ለጌታ ይሁን ሃሌሉያ ክብር ለኢየሱስ ይሁን አንዳንድ ጊዜ እንግዲህ ምግብ በልተን በጣም ጥግብ ካልን በኋላ ከዛ በኋላ ምጣፍት አይስክሬም ሊሆን ይችላል ሌላ ነገር ቢመጣ ዲዘርት እንደው ስለ ራበን ነው ምን በላው አይደለም አይደል እንዴው በቃ ደስ ብሎ ኢንጆይ እንድናደርግና አለ አይደለም እንዴት እንድንል ነው እንጂ ኦሬዲ ጠግበናል እነና እናንተ በጌታ ከጠገብን አዲስ ቤት ቢመጣ እንደ አይስክሬም ነው ክብር ለጌታ ይሁን አረ ባካችሁ አሜን በሉ ሃሌሉያ ምንም ነገር ቢመጣ ቶፒንግ ነው እንጂ ኦሬዲ እኛ በጌታ መርካት አለብን እኔ ይሄ ነገር ካላገኘው አረካውም የምለው ነገር በፍጹም ትክክል አይደለም እግዚአብሔር የተባረከ ይሁን ስለዚህ ጳውሎስ እንደዚህ ላይ ሁለተኛ ጳውሎስ የምለው ነገር እንዴት ነው የረካው ገንዘቡ ሳይደርስም ረክቻለሁ ያልከው እንዴት ነው ስሉት ሁለተኛ እኔ ያለውበትን የህይወት ወቅት አውቃለሁ ነው የምለው ዛሬ ወዘሩ እንደተለወጠ አይታችኋል እና ይሄንን ዛሬ የመጣውን ወዘር እንደው ቶሎ እንዲመጣ ማድረግ አንችልም እንዲዘገይም ልናደርግ አንችልም ወቅቱን ጠብቆ የሚሆን ነገር ነው በህይወታችንም ደግሞ ጳውሎስ ምንድነው የሚለው እኔ የህይወት ወቅት አቃለው ነው የሚለው ምንድነው የምታውቀው ስለት ቁጥር 12 ላይ ይኸው መዋረድን አውቃለው መብዛትን አውቃለው በእያንዳንዱ ነገር በነገር ሁሉ መጥገብን አውቃለው መራብንም አውቃለው መብዛትን አውቃለው መጉደልንም ደግሞ አውቃለው ኃይልን በሚሰጠኝ በክርስቶስ ሁሉንም እችላለሁ አያችሁ የህይወት ወቅት የሚለው ይሄ ነው ጳውሎስ በእኔ ህይወት መዋረድን አይቻለው ምናልባት አሁን ያለበት ጊዜ የውርደት ጊዜ ሊሆን ይችላል ታስሮ እስር ቤት ውስጥ ሁለት አመት ነው የኖረው
ይገርማቸዋል። ሁለት ዓመት የኖረው በሮም ነው እንጂ ከዛ በፊት በቂሳሪያ ሁለት ዓመት ሌላ ኖረዋል። አራት ዓመት በዚህ ውስጥ ያሳለፈ ሰው ነው ይህንን የምጽፍልን። መዋረድን አውቃለሁ ይልና አይ ከዛ በፊት ደግሞ መብዛት ማለት ምን እንደሆነ አውቃለሁ። ክብርንም አውቃለሁ፣ ውርደትንም አውቃለሁ፣ መራብንም መጥገብንም አውቃለሁ፣ መብዛትና መጉደልንም አውቃለሁ። ይሄ የህይወት ወቅትን እኔ አውቃለሁ ይላል። ዛሬ በአንዳንዶቻችን ህይወት ውስጥ እንደው በዚህ በህይወት ወቅት ውስጥ በጥሩ ሁኔታ ውስጥ ያለናለን፣ በችግርና በፈተና ውስጥ ያሉ ሰዎች እንዳሉ አውቃለሁ። በቤተ ክርስቲያናችን እስቲ ይህንን ፓወርፖይንት እንመልከትና ስለ ህይወት ወቅት አንዳንድ ነገር ያሳየናል እና ይህንን ፓወርፖይንቱን እንመልከት። ይህንን ዛፍ ስታዩ ይሄ አንድ ዛፍ ነው፣ ግን የተለዋወጠ ፒክቸር እንዲኖረው ያደረገው ምንድን ነው ብትሉ ምንድን ነው? ያሉበት ሲዝን ነው። አንዱ ሲዝን በጣም እንዲለመልም ያደርገዋል። አንዱ ሲዝን እንዲያብብ ያደርገዋል። አንዱ ሲዝን ያበበው ነገር ደግሞ መልክ እንዲቀይርና እንዲጠወልግ ያደርጋል። ሌላው ሲዝን መጥቶ ደግሞ ያራግፈዋል። ሁሉም ግን አንድ ዛፍ ነው። ማን ነው ከዚህ ዛፍ የቱን ሲዝን ትመርጣላችሁ ብንባል ሁላችንም ይመስለኛል የሶስተኛውን ነው የምንመርጠው። እንዲሁ ብቻ እንዳማሬ ትዳሩ በጣም ደስ የሚል ልጆቹ ሁል ጊዜ ስትሬት ኤ ተማሪዎች፣ ስራው ሳንፈልግ አንኳክቶ የሚመጣ አንዱን ሳንጨርስ ሌላው ቢመጣ የመሳሰሉ ነገሮች ማለት ነው። ግን አንዴ ከመጣ በኋላ ያ ሲዝን ከመጣ በኋላ አትንቀሳቀስ፣ እዛው ላይ ቁም ማለት እንችላለን። ስፕሪንጉን ሳመር እንዳትሆን ማለት እንችላለን። እሺ ፎል ውስጥ ያለን ቅጠሉ የረገፈ ምናምን በህይወታችን መከራ ውስጥ ያለን ሰዎች በቃ ይሄ ነገር ቶሎ አልፎ በቃ ወይ ውንተር ይግባ ወይ ሰመር ይምጣ ማለት እንችላለን። ሁሉም ሲዝኑን ጠብቆ ነው የሚመጣው። የእግዚአብሔርን ሀሳብና ጊዜ በእኛ ውስጥ አንድ ደቂቃ ማፋጠን አንችልም። ፈተናዎች ይመጣሉ። እግዚአብሔር ጸጋ ይሰጣል፣ ሲዝኑን ያሳልፋል። መልካም ሲዝን ደግሞ ይመጣል። እግዚአብሔርን እናመሰግናለን እና በጣም እያመሰገንን ሳናውቅ ድንገት ደግሞ ያ ሲዝን የህይወት ሲዝናችን ይለወጣል። ስለወጥ በሆነ ምክንያት ስለወጥ መረበሽ እንጀምራለን። ሐዋርያው ጳውሎስ ግን እኔ አልረበሽም። ስፕሪንግም ጌታን አመሰግነዋለሁ። በሰመርም እንደ ልብ ሳፈራ ሲበዛ እግዚአብሔርን አመሰግናለሁ። ደግሞ በፎል መልክ ስለውጥ አንዳንድ ደስ የማይሉ ነገሮች በህይወተ በቤተ ብኖሩ እግዚአብሔርን አላማርርም። ሁሉ አለኝ ይበዛልኝማል። ለምን? አንደኛ ሃሌሉያ፣ ይሄ ነገር የማይሆንበት ዋናው ምክንያት ኑሮዬ ይበቃኛል ማለትን ተምሬያለሁ። ሁለተኛ ደግሞ የህይወቴን ወቅት አውቃለሁ። ወንድሞች እህቶች ሆይ ለማለት የምፈልገው ነገር ምድር ላይ ነው ያለነው። አሜሪካ እንኑር እንጂ አሜሪካ ምድር እንጂ መንግስተ ሰማይ አይደለችም። ከዚህ የተነሳ ሰይጣን በኃይል ይሰራል እና አሜሪካ ውስጥ ነገሮች ሊለወጡ ይችላሉ። እንዴት ነገሬ ተለወጠ እያልን መኖር አንችልም። ነገር ግን በክረምትም በበጋም ኢየሱስ ጌታ ነው። በህመምም በጤንነትም ኢየሱስ ጌታ ነው። በሐዘንም በደስታም እግዚአብሔር አምላክ ነው። አያችሁ ጳውሎስ አራት ዓመት በሙሉ እግዚአብሔር ካለ ምናምን አላለም። ይልቁንም ወደዛ ፒክቸር ብንመለስ እያንዳንዳቸው ዛፎች ባይገርማችሁ ከላይ ለውጥ ኑር እንጂ ወደ ታች እንደውም ወደ ታች በውንተር ጊዜ ምንድ የሚያደርጉት ስራቸው ወደ ታች ይሰዳሉ። ጊዜ ይመጣል አፈራለሁ። ጊዜ ይመጣል እግዚአብሔር በመሀከላችን ይከብራል። ሃሌሉያ! እግዚአብሔር የተባረከ ይሁን። ብዙ ፍሩትስ የሚወጡት ብርቱካን፣ የተለ አፕልስ የት ነው የሚበቅሉት? ሮኪ ማውንተን ተራራ ላይ አይደሉም። የት ነው የሚበቅለው? ሸለቆ ውስጥ ነው። ዴዘርት የሚባል ቦታ ነው የሚበቅሉት። እኔና እናንተ በህይወታችን እግዚአብሔርን መምሰል የምንማረው ይገርማችኋል፣ ሸለቆ ውስጥ ነው። ፎል ሲዝን ውስጥ ነው። ዊንተር ሲገባ ነው በጣም የምንማረው። ያልጠበቅነው ነገር በህመም ምክንያት፣ በልጅ ምክንያት፣ በትዳር ምክንያት፣ በስራ ምክንያት ለውጦች ሲኖሩ የበለጠ በቃ ጌታን እንጠጋዋለን። ግን እግዚአብሔር በዛ ሀዘን ውስጥ በዛ ችግር ውስጥ ሁልጊዜ እንድንኖር አይፈልግም። ሲዝን ያመጣል። ሃሌሉያ! ኖ ቴስቲሞኒ ዊዛውት ቴስት ይላሉ።
ምንም አይነት በቃ መከራ ሳይኖር ምስክርነት አይወጣም። ሐዋርያው ጳውሎስ የሚለው ነገር ይሄንን ነው። እግዚአብሔር የተባረከ ይሁን። እኔ አላውቅም፣ አንዳንድ ሰዎች አቃለሁ፣ እንደ ፓስተሮችም የምንጸልይላቸው እንደዚህ አይነት ስቴጅ ካንሰር አለባችሁ ተብሎ አሁን እኛ እዚህ ያመለክን ስትራግል የሚያደርጉ ቤተሰቦች አሉ፣ ያሉበት ሲዝን ነው። በዚህም ውስጥ ግን ከነሱ አንደበት በጆሮአችን እግዚአብሔር አምላክ ነው እንድሉ ጌታ ስለረዳቸው ጌታ እናመሰግናለን። ሃሌሉያ። የእያንዳንዳችንን ግን አላውቅም፣ በምን ሲዝን ውስጥ እንደሆን አላውቅም። ጳውሎስ ግን ሲዝን የለም፣ ኢየሱስ ጌታ ነው፣ አንድ አይነት ሲዝን ብቻ ነው አለው። ስፕሪንግ ብቻ ነው አላለም። ጳውሎስ እዚህ ላይ መዋረድንም አውቃለሁ፣ መብዛትንም አውቃለሁ፣ በእያንዳንዱ ነገር መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉንም እችላለሁ ነው ያለው። ክብር ሁሉ ለጌታ ይሁን። ሶስተኛ እንዴት ረካ ስሉት፣ እኔማ የኃይልን ምስጢር አውቃለሁ አለ። ኃይል የሚሰጠኝን አውቃለሁ ነው ያለው። ኃይል በሚሰጠኝ በክርስቶስ ሁሉንም እችላለሁ። እግዚአብሔር የተባረከ ይሁን። ጳውሎስ ለእኔና ለእናንተ ለቤተ ክርስቲያን የተው ወገኖች፣ አንድ ኃይል የኒውክሌር ኃይል አይደለም፣ የኤሌክትሪክ ኃይል አይደለም፣ የገንዘብ ኃይል አይደለም። አንድ ለእኔና ለእናንተ የተው ኃይል ምንድን ነው ብትሉ የክርስቶስ ኢየሱስ የትንሣኤው ኃይል ነው። እሱ ነው ኃይል የሚሰጠኝ ነው ያለው። ባትሪያችን ሴልፎን የምንጠቀም ከደከመ ምንድን ነው የምናደርገው? ከሞተ ቻርጅ ነው ኃይል ወዳለበት ወስደን እንሰካለን። ሐዋርያው ጳውሎስ በዛ እስር ቤት ውስጥ፣ በዛ ችግር ውስጥ፣ በዛ በፎል ወቅት ውስጥ፣ በዛ መጉደል ማጣት በምልበት ሲዝን ውስጥ ሁል ጊዜ ከጌታ ጋር ተጣብቆ ጌታውን ያከብራል። እግዚአብሔር የተባረከ ይሁን። ብዙ ጊዜ አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ስለዚህ ኃይል ይናገራል። ሁለታ ጢሞቴዎስ ምዕራፍ አራት ላይ በፊተኛው ሙግተ ጊዜ ማንም ሰው ከእኔ ጋር አልነበረም፣ ሁሉም ተውኝ እንጂ ጌታ አይቁጠርባቸው ይላል። ነገር ግን የስብከቱ የወንጌሉ ስብከት በእኔ እንዲፈጸም ጌታ አጠገበ ቆሞ ምን አደረገኝ ይላል? አበረታኝ፣ ከአንበሳ አፍ አዳነኝ ይላል። አጠገበ ቆሞ እኔ አለሁ፣ አይዞ በርታ። እግዚአብሔር ያበርታችሁ። ባለንበት ሁኔታ አጠገበ ቆሞ ሊበላኝ ሊውጠኝ ከመጣ አንበሳ አፍ ምን አደረገኝ? አዳነኝ። አትነካውም አለ፣ ኃይል ሆነኝ። እግዚአብሔር የተባረከውን። አትሸነፍም አትወድቅም አለኝ፣ አጠገብ ቆሞ አበረታኝ ይላል። ይሄ አንበሳ የሚለው አሁን የዱር አራዊት ይመስለናል? አይደለም። በሰዎች ውስጥ የሚሰራ፣ በሮማውያን ውስጥ የሚሰራ፣ በአይሁድ አለቆች ውስጥ የሚሰራ፣ ጳውሎስ እንዲሞት እንዲጠፋ የሚፈልጉ እነዚህ የጠላት አሰራር ኃይሎችን ሁሉ ደምሮ እግዚአብሔር ግን ከአንበሳ አፍ አዳነኝ ይላል። እግዚአብሔር ያድናል። ኧረ እግዚአብሔር ያድናል። እግዚአብሔር የተባረከ ይሁን። ጳውሎስ ለምንድን ነው ኖ ስለጎደለኝ እኔ ሙሉ ነኝ? ለምን? ኑሮ ይበቃኛልን ተምሬያለሁ። ለምን? ወቅቴን አውቃለሁ። ለምን? እኔ ኃይል የሚሰጠኝን ጌታ አውቃለሁ ይላል። እግዚአብሔር የተባረከ ይሁን። እሱ ሁሉ በሁሉ ስለሆነ እሱን አውቃለሁ ይላል። እሺ ታዲያ ለምንድን ነው የሰጠን ስሉት፣ አሁን ለምን እኔና እናንተ ገንዘብ መስጠት እንዳለብን ይነግረናል። ሁለተኛው ሀሳብ እሱን ይናገራል። በጌታ ስራ ውስጥ ለመካፈል እንድንሰጥ ይመክረናል። በጌታ ስራ ውስጥ ቤተ ክርስቲያን ውስጥ ገንዘብ ስንጠየቅ አላማው ይሄ ካልሆነ አትስጡ። ለመካፈል ጌታን በገንዘብ ለመርዳት አይደለም እኛ እዚህ ያለ ነው። እሱ ከእኛ በፊት ነበረ፣ ቤተ ክርስቲያንም ከኛ በፊት ነበር። ከዚህም በኋላ የእግዚአብሔር ስራ ይቀጥላል። በእኔና በእናንተ ትከሻ ላይ አይደለም የእግዚአብሔር ስራ ያለው። ግን እግዚአብሔር ምን ሰጥቶናል? አፖርቹኒቲ ሰጥቶናል፣ እድል ሰጥቶናል፣ እርሻ ሰጥቶናል። ይሄ የእኔ ስራ ነው ተካፈሉ ብሎናል። ጳውሎስ ነው ያለው ይህንን። እስቲ ላንብበው ምን ይላል እዚህ ላይ። ሆኖም ይላል ቁጥር 14 ላይ በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ ወንጌል መጀመሪያ ሲሰብ ከመቄዶንያ በወጣው ጊዜ ከእናንተ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። ሁለት ጊዜ በዚህ ቁጥር ላይ ስለ መካፈል ይናገራል። ጳውሎስ ደስ ያለኝ ው ከአንተ ጋራ ነን፣ ከአንተ ጋራ እንካፈላለን። በመከራዬ ስለተካፈላችሁ በገንዘብ ብቻ አይደለም፣ ገንዘቡ የሚያሳየው በመከራ በአገልግሎቱ አብረንህ ነን የሚለውን መካፈል የሚለውን ያዙት። ስለዚህ ማናችንም እዚህ ለመርዳት የለንም።
ማናችንም እሱ ነው ምረዳን ክብር ለጌታ ይሁን ማንንም በቃ ለመርዳት አይደለም አንዳንድ ጊዜ አትቱዳችን ነው በቃ እንደው ሰጥቼ ምናምን የምል ይሄ ከመርዳት የመጣ ነው መካፈል ከሆነ እድል ነው እግዚአብሔር የተባረከ ይሁን አሜን በእግዚአብሔር ስራ ላይ እንካፈላለን እንጂ እግዚአብሔርን አንረዳውም ጳውሎስ ይሄንን ነው የሚነግራቸው ስለዚህ እኔና እናንተ ስንጠየቅም ቅድም ያልኳችሁ ይሄ ነው በቤተ ክርስቲያን አሁን ሰዎች ባልገባቸው ነገር ገንዘብ እንዲያመጡ የምንጠይቃቸው አንድና ሁለት ጊዜ አይደለም ድሮ ተሳስተን ቢሆን ወደፊት ግን ለምንድን ነው ሰው ገንዘብ የሚሰጥ ፓስተር ማረብ መግዛት ከቤተ ክርስቲያን ጤነኛ ነው እስካሁን አልነገርኳችሁም ዛሬ ልንገራችሁ ጤነኛ አይደለም በሽተኛ ነው ዘይት መሸጥ ከእግዚአብሔር ነው ዘይት መሸጥ ከእግዚአብሔር አይደለም ሰዎቹ የተቀቡ ሊሆኑ ይችላሉ ስለ ሰዎቹ አይደለም የተቀቡ የተሳሳቱ ሰዎች ሊሆኑ ይችላሉ የተቀቡ የተሳሳቱ ማለት ነው ይሄ ዘይት የፈውስ ነው 20 ብር ግዙት ይሄ ማረብ የፈውስ ነው ይሄን ያህል ግዙት ይሄ የኛ የፈንድሬዚንግ ግምክ ነው እንጂ በእግዚአብሔር ልብ ውስጥ ያለው ቅባቱን እፈልገዋለሁ ቅባቱን ባልፈልገው አዳር ጸሎት አውጀን እዚህ በእግዚአብሔር ፊት አንወድቅም የእግዚአብሔርን እጅ የእግዚአብሔርን ኃይል የእግዚአብሔርን ክብር በኃይል እንፈልጋለን በዚህ ቤተ ክርስቲያን ግን ደግሞ እግዚአብሔር ያውላችሁ የምለው come and participate ተካፈሉ በእግዚአብሔር ስራ ይላል እንጂ ይሄ ካልተገዛ በስተቀር ይሄ ቤተ ክርስቲያን ሊወድቅ ነው መብራቱ ሊጠፋ ነው ኤር ኮንዲሽኑ ሊጠፋ ነው በሳመር ልትቃጠሉ በውንተር ደግሞ ብርዱ ሊገላችሁ ነው አምጡ ምናምን የምለው የእግዚአብሔር አሰራር አይደለም ይሄም አሜን ይባላል እግዚአብሔር የተባረከ ይሁን ጳውሎስ በቃ በግልጽ ነው የነገረን ስለጎደለው እቺ ቤተ ክርስቲያን ስለጎደላት የምለውን ከሰማችሁ አትስጡ ግን እቺ ቤተ ክርስቲያን እንደዚህ አይነት የአገልግሎት ራእይ ያላት ተካፈሉ የምለው ነገር ጳውሎስ ደስ ያለኝ መስጠታችሁ አይደለም መካፈላችሁ ነው አብሮነታችሁ ነው በመከራዬ ከነጋራ ስለተካፈላችሁ ነው ደስ ያለኝ እንጂ ስለጎደለኝ ስላመጣችሁ አይደለም ይላቸዋል ታዲያ ይሄ ለእኔና ለእናንተ ትልቅ ትምህርት አይደል ጳውሎስ እንደዚህ አድርጎ ካስተማረ እኛ ከየት አመጣን አሜሪካ በሉት ኢትዮጵያ በሉት አፍሪካ በሉት እኛ ከየት አመጣን ከዛ በኋላ ጳውሎስ ከደቦ አዳዲስ መገለጦች ወገኖች አዳዲስ መገለጦች ብዙ አይነት ሞርሞኖች ምን እንደምሉ ታቃላችሁ ቸርች ኦፍ ዘ ላተር ዴይ ሴንትስ ይላሉ ኢየሱስ ካረገ በኋላ የመጣ መገለጥ ነው ለመሪው የመጣ መገለጥ ነው በዚህ መንገድ ከቀጠልን ብዙ ስተት ውስጥ እንገባለን ነገር ግን የመገለጥ ሁሉ ሙላት በእግዚአብሔር ቃል ተቀምጦልናል እግዚአብሔር የተባረከ ይሁን ይሄው የእግዚአብሔር ቃል እንደምለው ሆኖም ተመልከቱ በመከራዬ ከነጋራ ስለተካ አብረንነን ስላላችሁኝ አብረንነን ስላላችሁኝ አረሳንህም ስላላችሁኝ በራእዩ ተካፋይ ስለሆናችሁ በዚህ በጣም ደስ ይለኛል ይላል ክብር ሁሉ ለጌታ ይሁን አረ አሜን ይባላል እግዚአብሔር ይመስገን ሶስተኛና የመጨረሻው የሚበዛ ሶስተኛ ለምን እንደምሰጡ ታቃላችሁ የሚበዛ ፍሬ እንዳለ እንድንስላወቀ ነው በቃ በጣም ደስ ያለው ጳውሎስ አሁን በመስጠታችሁ የሚበዛ ፍሬ እንዳለ ስላወኩኝ ደስ ይለኛል ይላል በስለታችሁ የሚበዛው ፍሬ እንጂ ስጦታችሁን ፈላጊ አይደለም ደጋግሞ ነው ይሄንን የሚለው በቃ እኔ ስጦታችሁን ፈላጊ አይደለሁም ግን የሚበዛላችሁ ነገር አለ የሚሰጡ ሰዎች ጋር ብቻ የሚበዛ መልካም ነገር አለ ይላቸዋል ምን አይነት ፍሬ ፊልጵስዩስ 4:18 ላይ ይኸውላችሁ ይሄንን አሁን የሰጣችሁትን የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብያለሁ ይላል ይሄንን አሁን እናንተ የሰጣችሁትን ስጦታ ከአፍሮዲጡ እጅ ነው የተቀበልኩትን እግዚአብሔር ምን አድርጎ ተቀብሎታል የመዓዛ ሽታና የተወደደ መስዋዕት አድርጎ ተቀብሎታል እግዚአብሔር ከተቀበለው ደግሞ ልክ እንደ ደመና ነው ወደ ላይ ከተነሳ ዝናብ ሆኖ መምጣቱ አይቀርም አቤት የናንተን በረከት ሳይ እግዚአብሔር ይሄንን መስዋዕት ስለተቀበለ ስለወደደው እንደምባርካችሁ ሳይ እግዚአብሔርን አመሰግናለሁ ይላል ይሄ የመዓዛ ሽታና የተወደደ መስዋዕት የሚለው ሐሳብ ሌላ ያለበትን ሁለት ቦታ ላሳያችሁ አንደኛው ኤፌሶን ምዕራፍ 5 ቁጥር 2 ላይ ነው ምን ይላል አነባዋለሁ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለናንተ ራሱን አሳልፎ ሰጠ ይላል በደንብ ስሙ ኢየሱስ ክርስቶስ በዛ መስቀል ላይ ሲሞት
እግዚአብሔር አምላክ በጣም ደስ የሚል የተወደደ መስዋዕት ለዓለም ሁሉ ህዝብ ያጥያት ይቅርታ የሚሆን መስዋዕት አድርጎ አባቱ ተቀበለው። ክብር ለጌታ ይሁን። ሐዋርያው ጳውሎስ ያንን የክርስቶስን መስዋዕትነት ከመቄዶንያ ቤተክርስቲያን ስጦታ ጋር ያስተያያል። ያው እግዚአብሔር እንደዚህ አድርጎ ተቀብሎታል። የማዓዛ ሽታና የተወደደ መስዋዕት ይላል። ሁለተኛ ዘጸአት ምዕራፍ 30 ላይ ይሄ ሽታ ወደ እግዚአብሔር የሚወጣ ሽታ ምሳሌው የት ነው ያለው ብትሉ፣ ዘጸአት ምዕራፍ 30 ላይ ካህናቶች ሊቀ ካህኑ አሮን በጣም የደቀቀ በእግዚአብሔር ሐሳብ የተሰራ ዕጣን፣ በጣም ደቃቅ ዕጣን እና ሊቀ ካህኑ ይዞ በዛ በጤና ላይ በእሳቱ ላይ በሚያደርግበት ጊዜ ጭሱ ቦግ ብሎ ይወጣል። የዛን ጊዜ እግዚአብሔር ያሸተዋል ይላል። እግዚአብሔር የተባረከ ይሁን። ሃሌሉያ። እንግዲህ የነና የናንተ ስጦታ ምን ብዬ ልመርቃችሁ? እግዚአብሔር የተወደደ መልካም መዓዛ ያለው ሽታ ያድርግላችሁ። በቃ ሰተን እግዚአብሔር ተቀብያለሁ ስል፣ ክብር ለጌታ ይሁን። ተቀብየዋለሁ እግዚአብሔር ካለ ምንድን ነው የሚቀጥለው? የእግዚአብሔር ብሌሲንግ ደግሞ ይለቀቃል። የእግዚአብሔር ክብር ደግሞ ይለቀቃል። ጳውሎስ ገንዘቡን አይደለም የፈለግኩት፣ የሚበዛላችሁ ነገር አለ፣ በመስጠታችሁ የሚለቀቅ ነገር አለ። ስለዚህ ስለ እናንተ እግዚአብሔርን አመሰግናለሁ፣ ደስ ብሎኛል ይላል። እንግዲህ እነዚህን ሶስቱን ነገር አይተናል። ስንሰጥ ለጉድለት ብለን አንሰጥም። ስንሰጥ በእግዚአብሔር ስራና በእግዚአብሔር ራእይ ውስጥ ለመካፈል ብለን ነው የምንሰጠው። ስንሰጥ ደግሞ ባይገርማችሁ የእግዚአብሔር በረከት ይለቀቃል። ጌታን እንወደዋለን አይደል? ቃሉን እንወዳለን። ቃሉ ምን ይላል መሰላችሁ? ስጡ ይሰጣችኋል፣ የተጨቆነ የተነቀነቀ መልካም መስፈሪያ ይሆንላችኋል። ማን አለ? ራሱ ጌታ ኢየሱስ ክርስቶስ ነው ያለው። እግዚአብሔር ይመስገን። እሱን ከወደድ ነው ቃሉን ከወደድን የግድ መስጠትን መለማመድ አለብን። ስንሰጥ ግን በሰው ቃላት ድለላ አይደለም። ስንሰጥ ግን በይሉኝታ አይደለም። ስንሰጥ የምንሰጠው በእግዚአብሔር ስራ ውስጥ ለመካፈል የእግዚአብሔር ነገር እንዲበዛልን ማለት ነው። እና ጳውሎስ የመቄዶንያ ቤተ ክርስቲያን ስጦታ በዘገየ ጊዜ የሚያስበው ገንዘብ ቀረብኝ አይደለም፣ ፋንድ ቀረብኝ አይደለም። ምን ሆነው ይሆኑ በቃ በህይወታቸው ደክሞ ይሆን ወይ? አምልኮ አቁሞ ይሆን ወይ? ምንድን ነው የተፈጠረው ችግር ነው የሚያስበው። አያችሁ፣ ለምን አቆሙ ብሎ ሲያስብ የሚያስባቸው ነገሮች አሉ። አንደኛ ኦልሬዲ ችግር ያለበት ቦታ ስለሆነ ወይ በቃ ደህይተው ይሆን ወይ? ግን ሰዎቹ ያልሰጡበት ምክንያት 800 ማይልስ ከሱ ርቀው ነው የሚኖሩት። በፊት ወደ አካያ ወደ ተሰሎንቄ ሲልኩ እዛው ሰፈር አካባቢ ነው። አሁን ማን ሮም ይዞልን ይሄዳል? 800 ማይል ማን ይሄዳል ብሎ ሲያስቡ አንድ ቀን ለአፍሮዲጡ ሰጡ። ስጦታው ሲደርሰው በጣም ደስ አለው። ኦ በቃ አስቤ ነበረ ስለ ህይወታችሁ፣ አሁን ግን እግዚአብሔርን አመሰግናለሁ፣ ብዙ መልካም ነገር ወደ ቤታችሁ እየመጣ ነው አለ። እግዚአብሔር የተባረከ ይሁን። ሁለት ነገሮችን ላካፍላችሁና በዚህ ልጨርስ ለማጠቃለያ ያህል እና ምንድን ነው የምትልን ፓስተር፣ ከዚህ ወስደ ምንድን ነው የምትል ለምት ሁለት ሀሳቦችን ላካፍላችሁ። አንደኛ እግዚአብሔር በሚሰጠን ገንዘብ ንብረት ሁሉ ጌታን እናክብረው። እውቀትንም ጉልበትንም ጨምሩና እግዚአብሔር በሚሰጠን ገንዘብ አላማው አንድና አንድ ብቻ ነው። ያመልከኝ ዘንድ ሕዝቤን ልቀቅ ያለ አምላክ ሀሳቡን አልለወጠም። የእኛ የሆነ ነገር በሙሉ ሄዶ ለማን ነው? ለእግዚአብሔር መሆን አለበት። ክብር ለጌታ ይሁን። ስራ እናደፋፍራለን፣ ትምህርት እናደፋፍራለን፣ ሰው ገንዘብ እንዲያገኝ እናደፋፍራለን፣ የተገኘ ሁሉ ደግሞ ለጌታ እንዲሆን እናደፋፍራለን። ቅር አይበላችሁ፣ እናደፋፍራለን። እግዚአብሔር የተባረከ ይሁን። ጆን ወስሊ የሚባሉ ታላቅ እግዚአብሔር ሰው አሉ እና ጆን ወስሊ ምን አሉ? በጣም እንግሊዝ ሀገር የሚሰብኩ ሰው ናቸው። በጣም እግዚአብሔር በገንዘብ የባረካቸው ሰው ናቸው። ምን አሉ? ሜክ ኦል ዩ ካን፣ ሴቭ ኦል ዩ ካን and then give all you can ይላሉ። በደንብ የቻላችሁትን ያህል ስሩ፣ የቻላችሁትን ያህል አስቀምጡ፣ ከዛ በኋላስ የቻላችሁትን ያህል ስጡ። ስንሄድ ባዷችንን ነው የመጣ ነው። ስንሄድ ደግሞ ባዷችን ነው። ምን እዚሁ ትተን ነው የምንሄደው? ግን እዚህ ትቶ ከመሄድ አስቀድሞ መላክ ጥሩ አይደል? አትሊስት እዛ እንድናገኘው ማለት ነው። አስቀድሞ መላክ ይቻላል። ክብር ለጌታ ይሁን። እና ጆን ወስሊ እንደዚህ አሉ፣ የቻላችሁትን ያህል ስሩ፣ የቻላችሁትን ያህል ሰብ አድርጉ፣ የቻላችሁትን ያህል ስጡ። ጆን ወስሊ ባይገርማችሁ 90% ለጌታ እየሰጠ በ10% የሚኖር ሰው ነው። እና 50 መጽሐፍ ጽፏል። የተለያየ ነገር ያደርጋል። በጣም ሀብታም ከበርተ ሰው ናቸው። እና ከዛ 90% እንዴት ነው ችሎ የሚሰጡት ተብሎ ሲጠየቁ
እኔ የምሰጠው 90% ገቢዬ ይጨምራል እንጂ ወጪዬን አልጨምርም አሉ። ገንዘብ መጣ ብዬ መኪና አልቀይርም እና ገቢው ነው የምጨምረው እንጂ ወጪው አይጨምርም። የመጣውን በሙሉ እኔ እሰጣለሁ። እንደዚህ አይነት እንደው የጠለቀ ውሃ ውስጥ እግዚአብሔር እግራችንን ያስገባልን። ሃሌሉያ። እኛ ገና ገቢው ሳይመጣ ወጪውን ቦታ ቦታ እንፈልግለታለን። ኖ እንደዛ ሳ ያው ገቢ ከመጣ በኋላ እግዚአብሔር ወይ ለምንድን ነው ገቢ የጨመረው? አሁን ምን እንዳደርግ ፈልገ ነው? አትሊስት ትንሽ ጊዜ ወስደን ከጌታ ጋር እንነጋገር እና ገቢዬ ብጨምርም ወጪ አይጨምርም፣ መኪናዬን አልቀይርም፣ ቤቴን አልቀይርም፣ ነገር አልቀይርም፣ በዛው ወጪ ውስጥ ግን የሚመጣውን ነገር በሙሉ እሰጣለሁ አሉ። እና አሁን ጸሎቶት ምንድን ነው ተብሎ ተጠየቀ። አንድ መጨረሻ ላይ የጸለዩ ጸሎት ምንድን ነው ጸሎቶት ስሉ፣ አንድ ጸሎት ብቻ ነው አለኝ፣ ስሞት ባንኬ ውስጥ $100 እንዳይቀር ጸልዩልኝ አሉ። አለለ እየሰጡ እያገኙ እየሰጡ እያገኙ ስሞት ግን $1,000,000 ቀረ እንዳይባል ሰጥቼ እንድሞት አሉ። አስቀድሞ መላክ ማለት ይሄ ነው። እግዚአብሔር የተባረከ ይሁን። ኧረ አንድ ላይ እስቲ ለእግዚአብሔር ክብር አሜን በሉ። ይሄው እንደዚህ ነው በቃ። ለምንድን ነው ጆን ወስሊስ በእግዚአብሔር ስራ ላይ ለመካፈል ነው የሚለው? መልካም ነገር እንዲበዛልኝ፣ ህይወት እንዲበዛልኝ፣ ለዛ ነው የምሰጠው ነው የሚሉት። ሁለተኛውና ግን የመጨረሻው መስጠት ብቻ አይደለም። ስንፈልግስ በኑሯችን ፈውስ እንፈልጋለን። በኑሯችን ገንዘብም ያስፈልገናል፣ የተለያዩ ነገር ያስፈልገናል፣ ትምህርት ቤት ያስፈልገናል፣ ብዙ የሚያስፈልጉ ነገሮች አሉ። በነዚያ ጊዜያት ግን ባይገርማችሁ ገንዘባችን አይደለም ዋስትና። እዚህ ቦታ የምንማረው ጳውሎስ የሚለው ምንድን ነው? ለሚያስፈልገን ነገር ደግሞ እኔና እናንተ ወደ ጌታ እንድንመጣ ነው። ክብር ለጌታ ይሁን። ታውቃላችሁ፣ ገንዘብ ሲበዛ ሳናውቅ ወይም የሆነ ነገር ሲኖረን እንደዚህ አይነት ሀሳብ ውስጥ እንገባለን። አይ እግዚአብሔር እንደዛ ባለጠጋው ገበሬ ማለት ነው እና ፍሬ ሲበዛለት አንድ ጎተራ ብቻ የነበረው አፍርሶ ሰፊ አድርጎ የሰራ ከዛ በቃ እስከ ሪታይርመንት ድረስ ሁሉ የምበቃ ነፍሴ የምበቃሽ አለሽ ምናምን ያለው ገበሬ አይነት። አንዳንድ ነገር ስኖረን ሳናውቅ አይናችንን ከመስቀሉ ላይ እናነሳና በቃ እንግዲህ ለዛሬ 20 ዓመት የሚሆን ነገር አለኝ በቃ ይበቃል የምንለው ነገር ሊኖር ይችላል። አያችሁ፣ ጳውሎስ ግን ለጢሞቴዎስ ሲጽፍለት እንደዚህ ይላል። አንዳ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ በአሁኑ ዘመን ይላል፣ በዚህ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ ደስ እንድለን ሁሉን አትርፎ በሚሰጠው በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ምከራቸው ብቻ አይደለም፣ ኮማንድ ዘም እዘዛቸው። ማንም ሰው በዚህ መንገድ ነው የምኖረው ብሎ የትዕቢትን ነገር እንዳያስብ የምታመኑት ሁሉን አትርፎ በሚሰጠው በሕያው እግዚአብሔር እንጂ በሚጠፋ በሚያልፍ ባለጠግነት ማንም ተስፋ እንዳያደርግ ኮማንድ ዘም። አሁን እኔ እንደማዛችሁ ማለት ነው። ማንም ሰው የዛሬ 20 ዓመት የዛሬ 30 ዓመት ይበቃኛል እንደዚህ በቃ ጥሩ ነው ያለ ነው ምናምን የምትሉ ሰዎች አይ ኮማንድ ዩ። እግዚአብሔር የተባረከ ይሁን። እምነታችሁ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት አይሁን። ክብር ለጌታ ይሁን። ይገርማችኋል፣ አለ ምናምን ሲባል እኮ ኢዮብ ነበረው ከብት ነበረው፣ ግመል ነበረው፣ ብዙ ነገር ነበረው። ያ ሁሉ የሄደው እኮ በአንድ ቀን ነው። ድንገት ይላል እግዚአብሔር ቃል፣ ድንገት ቁጭ ብሎ እያለ በቃ አንድ ሰው መጣና በሩን አንኳኳ። እንደዚህ ሆነ፣ ንፋስ መጣ፣ በቃ ቤቱ ፈረሰ፣ ልጆች ሞቱ ምናምን እያለ በአንድ ቀን ያ ሁሉ ተስፋ ያደረግንበት ነገር ይጠፋል። ስለዚህ ምን እንሁን? ሁል ጊዜ በጌታ እንታመን። ታውቃላችሁ ወገኖች፣ የእግዚአብሔርን ቃል እንውደድ። ክብር ለጌታ ይሁን። ጌታ ኢየሱስ ምን አለ የተራራው ስብከት ላይ? የሁላችሁ ገንዘባችሁን ብል እና ዝገት በሚያገኘው ሌባ ቆፍሮ በሚወስደው ቦታ አታስቀምጡ አለ። ለምንድን ነው ጌታ ይህንን ያለው? በዛን ጊዜ ዛሬ 2000 ዓመት ባንክ አልነበረም። ሰው ገንዘብ ሲያገኝ ጉድጓድ ቆፍሮ ነው የሚያስቀምጠው እና እዛ ጉድጓድ ውስጥ ደግሞ አልፎ አልፎ ብል ይበላዋል፣ ዝገትም ደግሞ ያገኘዋል። ሌባም ደግሞ ሰውየው ሄዶ ቆፍሮ ሲያስቀምጥ ከኋላ ተከታትሎ ሄዶ ያያል። እሱ በሰላም ሲሄድ መልሼ ቆፍሬ አወጣለሁ ይላል። የዛን ጊዜ ጌታ ምን አለ? እዛ አታስቀምጡ ነው ያለው። እዛ ጋር አታስቀምጡ አለ። በዚህ በ21ስት ሰንቸሪ የት ነው ገንዘብ ያለው ብትሉ፣ ማንም ሰው ላይቆፍር ይችላል። አንዳንድ በጥቂቱ ማትረስ ስር ያለ ሊኖር ይችላል። በብዙ ግን ያለው የት ነው? ባንክ ነው ያለው፣ ስቶክ ማርኬት ውስጥ ነው ያለው፣ የተለያየ ቦታ ነው ያለው። እና ልባችንም በቃ ያንን ነው የሚከታተለው።
እንደ 2008 ክራይሲስ ሲመጣ ግን የሚገርማችሁ ነገር ከስንተኛ ፎቅ ላይ ገንዘባቸው እንደጠፋ ሲያቁ ከስንተኛ ፎቅ ላይ ተወርውረው ራሳቸው ነገደሉ ብዙ ሰዎች አሉ። በደም ብዛት በተለያየ ምክንያት ምንም አልሆነም እነሱ ገንዘቡ ነው የጠፋው። ለምን ቢባል የዛሬ 30 አመት ያኖረኛል ያሉ ገንዘብ ነው የጠፋው። ድንገት ነው የሚጠፋው። ግን ገንዘብ ሲጠፋ ደስ የሚለው ሰው ባይኖርም የነዛ ሰዎች ተስፋቸው እምነታቸው ገንዘብ ላይ ስለሆነ በቃ ያ ነገር ሲጠፋ ሁሉም አብሮ ተስፋቸው ሁሉ አብሮ ነው የጠፋው። የኔና እናንተ ተስፋ ግን እንደዚህ ነው አይደለም? የኛ ተስፋ የናዝሬቱ ኢየሱስ ነው። ክብር ለጌታ ይሁን። የኛ ተስፋ የኛ እርካታ ግን ጌታ ኢየሱስ ክርስቶስ ነው።